ቡና የምትጠጡ ሰዎች እነዚህን አምስት ነገሮች ልታውቁ ይገባል። እነዚህን ነገሮች ስለ ቡና ሳታውቁ ቡናን የምትጠቀሙ ከሆነ ለከፋ ጉዳት ልትዳረጉም ትችላላችሁ። ሰላም ጤና ይስጥልኝ፣ ዶክተር ዮናስ ነኝ። በዛሬው ፕሮግራሜ ስለ ቡና ልታውቋቸው የሚገቡ መሰረታዊ ሀሳቦችን እንመለከታለን። ቡና ለሰውነት ምን ጠቀሜታ አለው? ቡና ጉዳትስ አለው ወይ? በቀን ውስጥ አንድ ሰው ምን ያህል ቡና መጠቀም አለበት? ቡና ብናበዛ ምን ጉዳት ያመጣብናል? በአጠቃላይ ከቡና ጋር ተያይዞ ልታውቋቸው የሚገቡ መሰረታዊ ሀሳቦችን እናያለን። አብራችሁን ቆዩ። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሆኖ ይሄን መረጃም ላይክና ሼር አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቁ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ የቡናን ጠቀሜታ ነው የምነግራችሁ። አሁን አንድ ሰው በቀን ውስጥ ቡናን በጤናማ መንገድ በልኩ የሚወስድ ከሆነ ምን ጠቀሜታ ለሰውነቱ ያገኛል የሚለውን ስንመለከት፣ በመጀመሪያ ከዚህ ከክብደት ጋር ተያይዞ ልንገራችሁ። በተለይ ክብደት ለመቀነስ፣ ቦርጭ ለማጥፋት ቡና የራሱ የሆነ ትልቅ ጠቀሜታ አለው። እንግዲህ ቡናን አዘውትሮ መጠጣት በሰውነታችን ውስጥ ጤናማ የፋይበር መጠን እንዲኖር ያደርጋል። በነገራችን ላይ ቡና ዝቅተኛ ፋይበር አለው። ይሄ ማለት አንድ ስኒ ጥቁር ቡና ውስጥ ሁለት ፋይበር እናገኛለን። ይሄ ደግሞ በተለይ በተለይ ክብደት ለመቀነስ ፋይበር ትልቅ ጥቅም እንዳለው ማወቅ መቻል አለባቸው። አሁን ፋይበር እዚህ ከቡና የምናገኘው ፋይበር ጠቀሜታው ምንድን ነው? የሌፕቲክ ሆርሞን ወይንም ደግሞ ይሄ የጥጋብ ሆርሞን የምንለው ሰውነታችን ላይ እንዲመነጭ ያደርጋል። ይሄ ደግሞ ትልቁ ጠቀሜታው ምንድን ነው? በርካታ ምግብ እንዳንመገብ ያደርገናል። አሁን ቡናን ስትጠጡ ከዛ በኋላ ቶሎ ቶሎ ምግብ ተመገቡ ተመገቡ የሚላችሁ ስሜት ይቀንሳል። ምክንያቱም የሌፕቲክ ወይንም የጥጋብ ሆርሞን ሰውነት ላይ በከፍተኛ ሁኔታ ስለሚመነጭ የመጥገብ ስሜት ስለሚሰማችሁ ከፍተኛ ምግብ አትመገቡም። ይሄ ደግሞ ሰውነታችሁ ካከማቸው ስብ ላይ ስለሚጠቀም ክብደትን በጤናማ መንገድ ለመቀነስ፣ ቦርጭን ለማጥፋት እና የተስተካከለ አቋም እንዲኖራችሁ የራሱን የሆነ ጠቀሜታ አለው። ስለዚህ ቡና ከክብደት ጋር ተያይዞ አስተዋጽኦ እንዳለው ማወቅ አለባችሁ። ሌላው የስኳር ህመምንም እንደዚሁ ይከላከላል። በተለይ በተለይ በቅርብ ጊዜ አንድ በ35 ዓመት እድሜ ውስጥ ያሉ ሴቶች ላይ የተሰራ ጥናት ነበር። በዛ ጥናት ላይ እንግዲህ ቡና ከማይጠጡ ሴቶች ይልቅ ቡና የሚጠጡ ሴቶች በ22% የስኳር ህመምን የመከላከል አቅማቸው በከፍተኛ ሁኔታ ጨምሮ ተስተውሏል። ይሄ ታዲያ ከስኳር ህመም ጋር ተያይዞ ቡና የራሱ ጥቅም እንዳለው ታይቷል። ስለዚህ ቡናን በቀን ውስጥ የምትጠጡትን ቡና መጠኑንና አይነቱን አስተካክላችሁ በተገቢው መንገድ የምትወስዱ ከሆነ በ22% የስኳር ህመምን የመከላከል እድላችሁ እንደዚሁ እንደሚጨምር ይታወቃል ማለት ነው። ሌላው ደግሞ ከዚህ ከዲፕሬሽን ጋር ተያይዞ በተለይ በተለይ ለዲፕሬሽን የመጋለጥ እድል በከፍተኛ ሁኔታ እንዲቀንስ ያደርጋል። ይሄም እንግዲህ በዲፕሬሽን የተጠቁ ሰዎች ቡናና ሻይ በመጠጣት ከፍተኛ ለውጥ እንዳመጡ በበርካታ ጥናቶች ላይ ታይቷል። በነገራችን ላይ ሴቶች ከዚህ ከእርግዝና ከእድሜ መጨመር ጋር ተያይዞ የሚመጣን ዲፕሬሽን በቡና በከፍተኛ ሁኔታ መከላከል ትችላላችሁ። አሁን ይሄ ሴቶች በእርግዝና ወቅት ሲሆኑና እድሜ በሚጨምርበት ጊዜ የተለያዩ የሆርሞን ለውጦች ይኖራሉ። በዚህ የሆርሞን ለውጦች ጋር ታዲያ አብሮ በከፍተኛ ሁኔታ ዲፕሬሽን ውስጥ ልትገቡ ትችላላችሁ። በዚህ ሰዓት ላይ የሚፈጠር ዲፕሬሽንን ቡና በመጠጣት መቅረፍ ወይንም ከፍተኛ መከላከል ትችላላችሁ። ይሄ ቡና ውስጥ ያሉ ንጥረ ነገሮች ሰውነታችን ላይ የደስታ ሆርሞን እንዲመነጭ ስለሚያደርግ ነው። እንግዲህ ይሄ ከዲፕሬሽን ከጭንቀት፣ ከስትረስ እንድንወጣ የሚያደርገው። ስለዚህ ከዚህ ከሙድ ጋር ተያይዞ ቡና ትልቅ ጠቀሜታ አለው። ሌላው ለአይናችን ጤና ነው። በነገራችን ላይ ሬቲና ወይንም የዚህ ብርሃንን ተቀብሎ ወደ መልእክት የሚለውጥልን ወደ አይምሯችን ልኮ ወደ መልእክት የሚለውጥልን ዋናው የአይናችን ክፍል ሬቲና እንለዋለን። ይህ እንግዲህ ለቡና ትልቅ ጠቀሜታ
ለሬቲና ይሰጣል። እንግዲህ ሬቲና እንዲሁም ደግሞ እዛ አይናችን አካባቢ ያሉ ህዋሳቶች እንዳይጎዱ ቡና ትልቅ አስተዋጽኦ ያደርጋል። በጤናማ መንገድ ቡናን የሚጠጡ ሰዎች በተለይ ሬቲናቸውና ይሄ አይን አካባቢ ያሉ ህዋሶቻቸው በከፍተኛ ሁኔታ ጤናቸው እንዲጠበቅ የማድረግ አቅም አለው። ስለዚህ ከአይን ጤናም ጋር ቡና በጣም ጠቃሚ እንደሆነ መታወቅ አለበት። ሌላው ከልብ ጤንነት ጋር ተያይዞ ነው። ይሄ በተለይ በቅርቡ በሴቶች ላይ የተሰራ ጥናት ነበር። ይሄ ጥናት እንደሚያሳየው ከሆነ በቀን ውስጥ አንድ ወይንም ሁለት ስኒ ቡና የሚጠጡ ሴቶች ለካንሰር ህመም፣ ለልብ ህመም የመጋለጥ እድላቸው በከፍተኛ ሁኔታ ጠቦ ተስተውሏል። እንግዲህ ይሄ ቡና ከማይጠጡ ሴቶች ጋር ሲነጻጸር ነው። ቡና ከማይጠጡ ሴቶች ይልቅ በቀን ውስጥ አንድ ስኒ ወይንም ሁለት ስኒ ቡናን በጤና ጤናማ መንገድ የሚጠጡ ሴቶች ለካንሰር እና ለልብ ህመም የመጋለጥ እድላቸው በከፍተኛ ሁኔታ ቀንሷል። ይሄ በተለይ ልብ አካባቢ ያሉ አርተሪዎች፣ ቨዝሎች እንዳይጎዱ ቡና በከፍተኛ ሁኔታ ይከላከላል። እንዳይጠቡም ያደርጋል። አርተሪዎቻችሁ ቨዝሎቻችሁ እንዳይጠቡ ያደርጋል። የደም ቧንቧ በሚጠብበት ጊዜ ዋናው ለልብ ህመም አጋላጭ ምክንያት እንደሆነ ይታወቃል። አሁን የደም ቧንቧችን በሚጠብበት ጊዜ ደም በበቂ ሁኔታ ሰውነት ላይ አይሰራጭም። ይሄ ለልብ ህመም ለስትሮክም እንደዚሁ የማጋለጥ አቅም አለው። እንግዲህ እነዚህን ሁሉ ትላልቅ ህመሞች ከሚከላከሉልን ነገሮች አንዱ በቀን ውስጥ በጤናማ መንገድ ቡናን መውሰድ ነው። ስለዚህ ቡና እነዚህን ዋና ዋና ጠቀሜታዎች ይሰጠናል። ታዲያ እነዚህን ጥቅሞች ከቡና የምናገኘው ቡናን መቼና በምን አይነት መንገድ ብንወስደው ነው የሚለውን እንመልከት። አሁን እዚህ ጋር ከጥንቃቄ ጋር ከአጠቃቀሙ ጋር ተያይዞ አንዳንድ ነገር ልበላችሁ። እንግዲህ ጤናማ የቡና አጠጣጥ የሚባለው በቀን ውስጥ አንድ ስኒ ቢበዛ ሁለት ስኒ ቡና መውሰድ ነው። እሱም ጥቁር ቡና፣ ስኳር ያልገባበት ኖርማል ጥቁር ቡና የምትወስዱ ከሆነ ነው። አሁን ቡና በስኳር መውሰድ የራሱ የሆነ በተለይ ደጋግማችሁ መውሰድ ከስኳር ጋር ተያይዞ የራሱ የሆነ ጉዳት አለው። የቡናንም ትክክለኛ ጠቀሜታ በበቂ ሁኔታ እንዳታገኙ ያደርጋል። ከዛ ባለፈ ቡናን ከሁለት ስኒ በላይ በየቀኑ አሁን ሶስት ስኒ፣ አራት፣ አምስት ስኒ በቀን ደጋግመው የሚጠጡ ሰዎች አለ። እሱም ደግሞ የራሱ የሆነ ጉዳት አለው። በተለይ ከድርቀት ጋር ተያይዞ ከፍተኛ ጉዳት ያመጣባቸዋል። ቡና የሰውነት የፈሳሽ መጠንን የመምጠጥ ከፍተኛ አቅም ስላለው ጉዳት አለው። ስለዚህ ከላይ ያየናቸውን ጥቅሞች ለማግኘት በቀን ውስጥ ስኳር የሌለው አንድ ስኒ ቢበዛ ሁለት ስኒ ቡና መጠጣት ያስፈልጋል። ከዛ ባለፈ ደግሞ ማወቅ ያለባችሁ ቡና ከጠጣችሁ በኋላ ውሃ በደንብ መውሰድ አለባችሁ። ምክንያቱም ቡና ለድርቀት ይዳርጋል፣ ለሰውነት የፈሳሽ እጥረት ይዳርጋል፣ ለቆዳ ድርቀት ይዳርጋል። ስለዚህ ምንጊዜም ቡና ከጠጣችሁ በኋላ ትንሽ ቆየት ብላችሁ ውሃ በደንብ መውሰድ፣ ይሄ ከቡና ጋር ተያይዞ የሚከሰት ድርቀትን ይከላከላል። በአጠቃላይ ቡናን በዚሁ መንገድ ብትወስዱ መልካም ነው። ዶክተር ዮናስ ነበርኩኝ። ይህንን ሀሳብ ላይክ እና ሼር በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን ሰብስክራይብ በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ